ኢትዮ ዋስትና በመላው ዩናይትድ ኪንግደም ለሀበሻው ማህበረሰብ የቀብር አገልግሎት ማስፈጸሚያ ገዛን ማግኔት የሚያስችል አገልግሎት ይዞ ከተፈ ብሏል። እንደ ማህበረሰብ የተሻለ ቁመና ላይ እንደርሳለን። ታዲያ እርሶ ያገልግሎቱ ተጠቃሚ ለመሆን ዛሬውኑ የኢትዮጵያ ማህበር በበርሚንግሃም ዩናይትድ ኪንግደም ዌብሳይት ላይ ማለትም www.ethiobirmingham.org ላይ በመሄድ membership የሚለውን ገጽ ከፍተው የአባልነት ምዝገባውን መፈጸም ይችላሉ። ለበለጠ መረጃ funeral service የሚለውን page ላይ በመግባት ስለ ክፍያ አፈጻጸምና ደንብ መረጃዎችን ማግኘት እንደሚችሉ በደስታ እንገልጻለን። ኢትዮ ዋስትና የብልሆች ምርጫ። መጠቆም ከቻን በቀላሉ ይደርስና በቀላሉ ሰዎችን ይጠራል። ምናደርገው ይህንን ብቻ አይደለም በርግጥ በአካልም ፍለፊት በየተቋማቶቹ ይሄድን ሁኔታውን ግልጽ እያደረግን ሰዎች ወደዚህ እንዲመጡ እና በጋራ አብረን የክብር ኑሮ ነው ወይም የክብር ሞት እንደሞ ጥሪ እናደርጋለን። እና በዚህ መልእክት የምናስተላልፈው ምንድን ነው? እንዴት ነው አሰራሩ? ምንድን ነው የሚያስፈልገው? አንድ ሰው ከዚህ ዋስትና ሽፋን ለማግኘት ምንድን ነው ማድረግ ያለበት የሚለውን ጥያቄ ነው እናነሳውና አሁንም ወደ ወንዴ ሊሄድና እንዲሁ እየተነጋገርን እንሄዳለን። ምንድን ነው አንድ ሰው የዚህ ዋስትና ተገልጋይ ለመሆን ምን ያስፈልገዋል? አዎ እንግዲህ እንደተነጋገርነው ካሁን በፊት በነበረን በዚህ ጉዳይ ላይ ረጅም ጊዜ ቀደም እንደወሰንበት አንስተን ነበረ። ያነሳነው ነገር እንዴት ነው ሰዎች የዚህ የዋስትና አገልግሎት ተጠቃሚ የሚሆኑት የሚለውን ነገር ከማንሳታችን በፊት ምናልባት ብናይ ደስ የሚለኝ ነገር ምን አለ መሰለ፣ በተለያየ አጋጣሚ እኛም መካከል ያለ ልምድ ሊሆን ይችላል አንዳንድ ወገኖቻችን ኦልሬዲ የራሳቸው የሆነ የህይወት ኢንሹራንስ ገብተዋል። ስለዚህ አደጋ በሚፈጠር ጊዜ ይህ አይነት ነገር ኦልሬዲ ስላላቸው ምናልባት እኛን ይሄ አይመለከተንም፣ እኛ ኦልሬዲ እዚህ አይነት ሰርቪስ ውስጥ ቤተሰባችንና ራሳችን አስገብተናል ስለሚሉ ከዚህ ሰርቪስ ከዚህ የዋስትና አሁን እኛ ከምንነጋገርበት ጉዳይ ራሳቸውን ለማግለል ያስቡ ይሆናል። ነገር ግን ምን አለ አንደኛ ነገር ይሄ የዋስትና አገልግሎት የሚመለከተው የቀብርን ጉዳይ ብቻ የቀብርን ጉዳይ ማስፈጸም ወይንም ደግሞ ሬሳ ማላክ ብቻ። ስለዚህ ካላቸው ሌላ የኢንሹራንስ ሰርቪስ በተጨማሪ ራስን የቻለ ለቀብር ብቻ በፍጥነት ረጅም ፕሮሰስ ባልኖረው ሁኔታ በፍጥነት ይሄንን አገልግሎት ማግኘት የሚችልበት ነው አንደኛ። ሁለተኛው ነገር እንደ አገር ልጅ ስናስብ በጣም ትንሽ የሆነ ገንዘብ አውጥተን እኛን ብቻ ሳይሆን ሌሎች አሉ ደግሞ ኢንሹራንስ የሌላቸው ለህይወት ኢንሹራንስ የሌላቸው ግን እኛ አሁን አረፉ ብንባል ቤተሰባቸው ላይ ችግር ተፈጠረ ብንባል ጎፈንድሚ ተብሎ በዚህና በዛ ተጎትጉተን ሳንቲም የምናወጣባቸው ጉዳዮች ይገጥመዋል ለሌሎች ማለት ነው። አሁን ይሄ ሲስተም እኛን ብቻ ሳይሆን እንደዚህ አይነት ኢንሹራንስ የሌላቸውን ሰዎች ሁሉ ማካተት በሚችል መልኩ በግራ ወይንም በቀኝ በመንለው መንገድ በተዛዋሪ መንገድ እነኛን ሰዎችም እየረዳ ነው ወገኖቻችን ማለት ነው። ቁጥራችን መበርከቱ እዚህ የምንገባ ሰዎች ራሳችንን ብቻ ሳይሆን የሚረዳው ሌሎች የህይወት ኢንሹራንስ መግባት ያልቻሉ ሰዎችንም እዚህ ገብተው እንዲጠቀሙ እንረዳለን። የዚህ ሰው የዚህ አባላት ቁጥር መበርከቱ ዋስትናውን ስለሚያጠናክረው ማለት ነው። ስለዚህ ምናልባት ሌላ የህይወት ኢንሹራንስ የገባን ሰዎችን ብንኖር ያገራችን ሰዎች የሚጠቀሙበት ነገን የናንተም ፊት በዚህ ጉዳይ ላይ እርዱ ተብሎ የማይፈልግበት ወጥ የሆነ መቼም ማንንም ሰው ቢሆን ኢትዮጵያዊ ሞቶ ገንዘብ የተሰበሰበ ነው ሲባል ደስ አይለው እነት ከዛ ምን ወጣበት ስለሆነ ሁላችንም አቴንሽን ልንሰጠውና ጆይን ልናደርገው የሚገባ ነገር እንደሆነ መናገር ፈልጌ ነው። እንዴት ነው ሰዎች ወደዚህ የዋስትና አገልግሎት አባል የሚሆኑት የሚለውን ጥያቄ ያነሳውን ጥያቄ ለመመለስ እንግዲህ በጣም ቀላል ነው፣ አፎርደብል ነው። ማንም ሰው እንግሊዝ ውስጥ የሚኖር ሰው ሁሉ ሊገባበት በሚችልበት መንገድ የተዘጋጀ ነው። እንደ ሌሎች የኢንሹራንስ አገልግሎቶች ብዙ መጠይቆች የጤንነት መቼ የምናውቃለን ኢንሹራንሶች የሚጠይቁትን በጣም ኮምፕሊኬትድ የሆነ ጥያቄ እነዛን ሁሉ ነገሮች የሚያነሳ አይደለም።
ምክንያቱም መነሻው ዓላማው እርዳታ ራሳችን መርዳት ራሳችን ማገዝ ስለሆነ እዛ አይነት ነገር ውስጥ የገባ ነገር የለንም 60 ብር ብቻ 60 ፓውንድ በመክፈል ሰዎች መመዘብ ይችላሉ 60 ፓውንድ እያንዳንዱ ሰው አካል በእያንዳንዱ ሰው ለምሳሌ ባልና ሚስት ቢሆኑ ሚስት ለራሷ ባል ለራሱ 60 ፓውንድ ለእያንዳንዳቸው 60 60 ፓውንድ ከፍለው መመዘብ ይችላሉ ከዛ በኋላ ግን ቅድም ያነሳሁን ጥያቄ ላመለስ እንዴት ነው የሚከተለው ቢያቆምስ አንድ ጊዜ 60 ብር ሰው ከፍሎ እሺ ስለገባ የሚፈጠረውን ችግር ሁሉ በዛ አንድ ጊዜ በተከፈለ ብር መመከታ ይቻላል ስለዚህ ያንን የሚረዳን ነገር ምንድነው በየወሩ የምናወጣው ወጪ አለ 55 ብር ሶ አንድ ጊዜ ሰው ሲመዘገብ 60 ብር ይከፍላል ይመዘገባል ያንን ክፍያ ምን 40 ሰዎች በአንድ ጊዜ መክፈል ባይችሉ እስከ 3 ወር ድረስ አገልግሎቱ ይጠብቃቸዋል ለምሳሌ 20 20 20 ያደረጉ በ3 ወር ሊጨርሱ ይችላሉ በ3 ወር 20 ብር አድርገው 60 ብር መክፈል ይችላሉ ግን ተመዘገቡ የምንለው 60 ብሩን ከፍሎ ሲጨርሱ እስከዚያ ድረስ አልተመዘገቡ 60 ብሩን ከከፈሉ በኋላ አባል ናቸው ኢሚዲየትሊ በየወሩ የየወር ክፍያ 55 ፓውንድ ብለናል እሱን ይከፍላሉ ማለት ነው ሬጅስተር ያደረገ ሰውና 60 ብሩን ከፍሎ አንድ ጊዜ አባል መሆኑ የታወቀ ሰው ሶስት ወር መጠበቅ አለበት ችግር ቢፈጠር እዚህ የእርዳታ ሲስተም ውስጥ ለመግባት አባል ነው ግን አባል ከሆነበት ጊዜ ጀምሮ ምናልባት 20 ብር ከሆነ የከፈለው ገና አባል አልሆነ 60 ብሩ ተከፍሎ ሲያልቅ ነው አባል የሚሆነው ከዚያ ጊዜ ጀምሮ ሶስት ወር ቆጥሮ ችግር ቢፈጠር መረዳት የሚችልበት ሲስተም ውስጥ ይገባል ማለት ነው ነገር ግን አባል ከሆነበት ጊዜ ጀምሮ የሚከተለው ወር 5 ብሩ መክፈል ይጠበቅበታል አንዱ የዋናው አባል ጉዳይ ነው ሌላው ጉዳይ ልጆች አሉ ልጆቻችንን ምናልባት ግን እኔ ሁሉንም እንዳልጨርስ እንከፋፈሉ ስለዚህ ልጆችን ጉዳይ ወደ አማሩ ላዙርና ይሻላል ወንዴ እንዳነሳው ቀላል ነው ሁሉ ሰው ይችላል 60 ብር ነው መዝገብ ያለውና በርግጥ ለአንድ ሰው ለሚሰራ ሰው 60 ብር ከሚይዘው ቁም ነገር ጋር መመዝገቢያ ብቻ እንደቀባልም ይታያል አብሮ ካለው አላፊነት ጋር ማለት ነውና ግን የልጆችስ ጉዳይ እንዴት ነው የሚሆነው እና ልጆችን በዚህ ውስጥ መካተት አለባቸውና ልጆች ላይ ችግር ይፈጠር ይሄ ዋስትና አገልግሎት እንዴት ነው የሚያየው የልጆች ጉዳይ እንዴት ነው የሚስተናገደው አማሩ አው በዚህም ዙሪያ በደንብ ያው ጥናት አድርጎበታል ኮሚቴው እና ልጆችን በተመለከተ ይሄ የዋስትና አገልግሎት ስለሆነ ያው እያንዳንዱ አባል መሆን ይጠበቅበታል ማለት ነው ምክንያቱም እያንዳንዱ አባል ሲሆን የራሱ የሆነ ደብተር አለው ራሱን እና ኢቨን እንደ መታወቂያ አለው እና አው ደብተር አልኩኝ መታወቂያ ልፈልጌ ነውና መታወቂያ አለውና ያ መታወቂያው ማለት የራሱ የባለቤትነቱ የዋስትናው ማረጋገጫ ማለት ነው ስለዚህ ያንን ነገር ደግሞ እንደተባለው ባለም ለብቻው ሚስትም ለብቻው ይኖራታልና በልጆች ዙሪያ በዚህ ልጆች ዙሪያ ምንድነው ተወያይቶ የደረሰበት ልጆች ከ21 አመት በታች ያሉ ያው የወላጆቻቸው ጥገኛ ስለሆኑ ገና ራሳቸውን የሚችሉ ስላልሆኑ በጣም ዝቅተኛው ሂሳብ ተፈልጎ 1 ፓውንድ ነው የተገኘው ለልጆች 21 አመት እስከሚሞላቸው ድረስ 1 ፓውንድ ብቻ በወር በመክፈል እነሱም አባል ናቸው ማለት ነው ምክንያቱም ይሄንን 1 ፓውንድ ሊባልበት የሚተጫለበት ምክንያት አንዳንድ ቤተሰብ ላይ ትንሽ በዛ ያሉ ልጆች ይሆኑና ትንሽ አፎርድ ለማድረግ የሚቸገሩ ቤተሰብ እንዳይፈጠር ሁሉንም ማካተት እንዲችል ነው ከላይ ያለውን ብቻ ሳይሆን ከታች ያለውንም አንድ ላይ አቻችሎ ሚዛናዊ በሆነ መንገድ ለማስኬድ ልጆችን ከ21 አመት በታች 1 ፓውንድ ብቻ በመክፈል በወር በአመት 12 ፓውንድ መመዝገቢያ ልጆች አይኖርም ስለዚህ ልጆችም በየራሳቸው አባል ናቸው ማለት ነው የክፍያው ሁኔታ አንተ በዝርዝር ትሄድበታለህ ልጆች ምንድነው የሚያገኙት የሚለው ማለት ነው እውነት ነው ምንድነው 21 አመት ሲባል ምናልባት ሰው ብር እንዳይለው
በዚህ ሀገር ሲስተም ልጆች ትምርታቸውን የሚከተሉ ከሆነ እስከ አንድ አመታቸው ድረስ እንደ ዲፔንደንት ተቆጥረው በቤት ይኖራሉ እና ገቢ ስለማይኖራቸው እንደዚህ ይቆጠራሉ። ግን 18 ሞልቷቸው ከቤት ወጥተው በራሳቸው የሚኖሩ ከሆነ እንደ አድልት ብቻቸውን የመመዝገብ ሙሉ መብት አላቸው። ግን በቤት የሚኖሩ ወላጅ የሚያስመዘግባቸው በወላጅ ስር ያሉ ልጆች ከሆኑ ግን ልጆች ናቸው። ስለዚህ የተመዘገበው ልጅ መታወቂያ ካርድ ያገኛል። ያስመዘገባቸው ልጆቹ ደግሞ የስማቸው ሊስት በዛ መታወቂያ ላይ አብሮ የሚጠቀስ ይሆናል። ግን በክፍያውን በተመለከተ አማሩ በግልጽ እንዳስቀመጣቸው ልጆች የመመዝገቢያ አይከፍሉም። ወላጆቻቸው መመዝገቢያ ከከፈሉ በወላጆቻቸው መዝገባ ላይ የሚደመሩ ነው የሚሆኑት። ዋስትናቸውን ለማረጋገጥ ግን ያው በግል አንዳንድ አንድ በልጅ የሚከፍሉ ይሆናል። እንግዲህ አንድ አመት ሲሞላቸው አንድ አመት በሞላቸው በአንድ ወር ጊዜ ውስጥ ወላጆቻቸው ለውጡን ለዋስትና ወይንም ለኮሚኒቲው ማሳወቅ ይጠበቅባቸዋል። እና ያ በጣም አስፈላጊ ነገር ነው። ደንቡን በዝርዝር የሚያውት ይሆናል። ደንቡ ላይ የተጠቀሰ ነው። ያሳውቃሉ ለውጡ። አንድ አመት ከሞላቸው በኋላ በራሳቸው 60 ብር ከፍለው እንደገና ተመዝጋቢዎች በራሳቸው ይሆናሉ። እንደማንኛውም ማለት እንደማንኛውም የበርሚንግሃም ነዋሪ ያንን ደም መስፈርት አሟልተው በራሳቸው ራይት አባል መሆን ይችላሉ። ያ